ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። በዛሬ ቪዲዮአችን 10 የዩቲዩብ ቻናል አይዲያዎችን ኢትዮጵያ ውስጥ አሁን ላይ እየተሰሩ ያሉትም ያልተሰሩትንም የዩቲዩብ አይዲያዎችን የምናወራ ይሆናል ማለት ነው። ይህንን አይዲያዎች ሳወራ ተሞክሮ የሚሆኗችሁን አሁን ላይ በአሪፍ ሁኔታ እየሰሩ ያሉትንም የዩቲዩብ ቻናሎች የምናይ ይሆናል። ምን ያህል ገንዘብ እንደሚያገኙም ጭምር የምናይ ይሆናል ማለት ነው። እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ይህን ቪዲዮ ላይክ በማድረግ የዩቲዩብ አልጎሪዝም ይህን ቪዲዮ ለብዙ ሰው እንዲያደርስ ላይክ ማድረግ እንዳትረሱ። እሺ ላይክ አደረጋችሁ ወደ ቪዲዮ 10 የዩቲዩብ አይዲያዎችን ይዤላችሁ መጥቻለሁ። እንደምትወዱት በጣም እርግጠኛ ነኝ ማለት ነው። በጣም ትወዱታላችሁ። ዛሬ ያቀረብኩላችሁ እነኚህ 10 የዩቲዩብ አይዲያዎች መርጬ ነው ያቀረብኩላችሁ። በቀጣይ ደግሞ 50 የዩቲዩብ አይዲያዎችን ይዤላችሁ መጣለሁ በሰፊው ማለት ነው። ከዚህ ውስጥ ግን ለእናንተ የሚሆነውን ሰሌክት አድርጋችሁ መስራት ትችላላችሁ። እንዲሁም ተሞክሮ የሚሆናችሁን የዩቲዩብ ቻናሎች አሳያችኋለሁ ማለት ነው። ስለዚህ በዚህ ሳምንት ስለ ዩቲዩብ ማውራታችንን ቀጥለናል። ዩቲዩብ ቻናል ላይ ገብታችሁ ፕሌሊስት ላይ ስለ ዩቲዩብ ቻናል አከፋፈት፣ እንዴት ነው ገንዘብ መቀበል ምንችለው፣ እንዴት ነው ከባንክ ጋር ኮኔክት ማድረግ ምንችለው የሚለውን ሙሉ ነገር ሰርቼላችኋለሁ። ስለዚህ ጥያቄያችሁን ችግራችሁን የሚፈቱ ቪዲዮዎች ነው እየሰሩ ያለሁት። ስለዚህ መስራት ትችላላችሁ ማለት ነው። ስለዚህ አሁን ወደ አይዲያው እንሄዳለን ማለት ነው። እስከ መጨረሻው አብራችሁን ቆዩ። የመጀመሪያው አይዲያ ቴክኖሎጂ ነው። ቴክኖሎጂ የመጀመሪያው ማለት ነው። ኢትዮጵያ ውስጥ አሁንም እየሰሩ ያሉ ልጆች አሉ፣ ግን በደንብ የሄደ የዩቲዩብ ቻናል አላየውም። አሪፍ አይዲያ ነው። ቴክኖሎጂ ከሌሎች ለየት የሚያደርገው አንደኛ በትንሽ ቪዲዮ ብዙ ብር ማግኘት ትችላላችሁ። ምክንያቱም በእናንተ ዩቲዩብ ቻናል ላይ የሚተዋወቁ ማስታወቂያዎች ክፍያው በጣም ከፍ ያለ ነው ማለት ነው። ስለዚህ ከፕራንክ በላይ ከሌሎች ቪዲዮዎች በላይ ቴክኖሎጂ ላይ የሚገባው ማስታወቂያ አሪፍ ክፍያ ያስገኛል ማለት ነው። ስለዚህ እንደ ተሞክሮ የምናነሳው የማንንም ዩቲዩብ ቻናል አናነሳም፣ የኔን እናነሳለን። እዚህ ጋር ክሊክ እናደርገውና ሶሻል ብሌድ ምን ያህል እንደምንሰራ ማየት ትችላላችሁ። በወር ውስጥ በትንሹ 14 ምንም ቪዲዮ ባልሰራ 14 እሰራለሁ ይለኛል። ይሄኛው ከ14 እስከ 221 መስራት ትችላል ይለኛል ማለት ነው። ስለዚህ የኛ ገና እያደገ ያለ ቻናል ነው። በወር ውስጥ ብቻ ወደ 2000 ሰብስክራይበር አግኝተናል ማለት ነው። አሁን በወር ውስጥ 3000 4000 እያለ ይቀጥላል ማለት ነው። የዛሬ አመት እንግዲህ 100000 ሰብስክራይበር እንገባለን። ያው ሰርች ኢንጂን ላይ እየሰራን ስለሆነ የመጀመሪያው ኢትዮጵያ ውስጥ ብትሰሩ በጣም ያወጣው ቴክኖሎጂ ነው። እንዴት መስራት እንዳለባችሁ ምናም ደግሞ ዩቲዩብ ቻናል ላይ ገብታችሁ ማየት ትችላላችሁ። የመጀመሪያው አይዲያ ገና ያልተሰራው ቴክኖሎጂ ነው። ምክንያቱም ኢትዮጵያ ውስጥ ገና ዋይፋይ በቅናሽ ዋጋ መግባት ይጀምራል ማለት ነው። ለውጭ ድርጅቶች ሲሸጥ ዋይፋይ በቅናሽ ዋጋ ብዙ ሰው ማስገባት ስለሚጀምር ቴክኖሎጂ ብትሰሩ በጣም በትንሽ ቪው አሪፍ ገንዘብ ማግኘት ትችላላችሁ። ብዙ ሰው ጋም ተደራሽ መሆን ትችላላችሁ ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ጌሚንግ ቻናል ነው። ጌሚንግ ቻናል አንደኛ ድምጻችሁን አትጠቀሙም። ጌሚንግ ቻናል እንደ ወርልድ እንደ አጠቃላይ ነው የምትሰሩት። ምክንያቱም በጣም ቋንቋ አይጠይቅም። ስለዚህ ሁሉም ሰው የሚከታተለው ነው። ጌሚንግ ቻናል በጣም ፌመስ ነው። ኢትዮጵያ ውስጥ ብዙም የተሰራ የለም በዚህ ቻናልም። ጌሚንግ ቻናል አንደኛ በትንሽ ቪው ብዙ ገንዘብ ማግኘት ትችላላችሁ እና ብዙ ሰው ሰርች ሊያደርገው የሚችለው ነገር ነው። የጌሚንግ ቻናል ጌሞችን አሪፍ የፒሲ ፐርፎርማንስ ይጠይቃል። አሪፍ ፒሲ ካላችሁ እንዲሁም አሪፍ ስልክ ካላችሁ የስልክ ጌሞችን በመጫወት የጌሚንግ ቻናል ብትጠቀሙ በጣም አሪፍ ነው ማለት ነው። ስትጀምሩ በጣም ሊከብዳችሁ ይችላል። ስለዚህ የጌሚንግ ቻናል በጣም አሪፍ ነው። እሱንም ብትሰሩ በጣም ቤስት ነው። እስክትጀምሩ ድረስ በጣም በአሪፍ ሁኔታ የሌሎችንም የዩቲዩበሮች እያያችሁ ጌሚንግ ቻናል ላይ ብትሰሩ በጣም አሪፍ ነው። ሶስተኛው ሪአክሽን ቪዲዮ ኢትዮጵያ ውስጥ በሰፊው እየተሰራ ያለው የሪአክሽን ቪዲዮ ነው ማለት ነው። ሪአክሽን ቪዲዮ በጣም አሪፍ ነው። በእኛ ሀገር በሪአክሽን ቪዲዮ በጣም ብዙ የሚታወቁ ዩቲዩበሮች አሉ። እኔ ከማቃቸው መካከል ባቢ በጣም በሪአክሽን ቪዲዮ ይወደድለታል። በጣም ብዙ ቪው አለው፣ በየቀኑ ይታይለታል ማለት ነው። በጣም አሪፍ ነው። ሪአክሽን በጣም ብዙ ሰዎች እየሰሩ ነው። እኔ ከማቀው መካከል ባቢን አንስቻለሁ። ወደ 217000 ሰብስክራይበርስ አለው። ባቢ በወር ውስጥ ምን ያህል ያገኝ ይችላል የሚለውን እናያለን። እሺ ባቢ እንደምትመለከቱት በወር ውስጥ ከ123 እስከ 2000
ዶላር ድረስ በወር ውስጥ ያገኛል ማለት ነው። በጣም አሪፍ ይታይለታል። የሪአክሽን ቪዲዮ ኢትዮጵያ ውስጥ ብትሰሩ በአሁን ሰዓትም ብዙ ሰዎች እየሰሩ ያሉት እሱን ነው ማለት ነው። የሪአክሽን ቪዲዮ ብትሰሩ በጣም አሪፍ ነው ማለት ነው። የሪአክሽን ቪዲዮ እንዴት እንደምትሰሩ ካላወቃችሁ ደግሞ በዚህ ወር ውስጥ በአንድ ቀን እሰራላችኋለሁ እንዴት መስራት እንደምትችሉ ሙሉ የምናይ ይሆናል ማለት ነው። የሪአክሽን ቪዲዮ ኢትዮጵያ ውስጥ በጣም ይታያል ማለት ነው። እንዲሁም ደግሞ ከታች የሪአክሽን ቪዲዮ የኛን የዩቲዩብ ቻናል ደግሞ ከታች ዲስክሪፕሽን ላይ ያስቀምጥላችኋለሁ። እሱን ክሊክ አድርጋችሁ ሰብስክራይብ ማድረግ እንዳትረሱ ማለት ነው። ኒውስ የዜና ቻናል ነው። የዜና ቻናል ኢትዮጵያ ውስጥም አሁን በከፍተኛ ሁኔታ ከሁሉም በከፍተኛ ሁኔታ እየታየ ያለው የዜና ሀሳብ ነው። ዜና ብትሰሩ በጣም አሪፍ ነው፣ ይታያል፣ ብዙ ሰው የሚያየው ነው ማለት ነው። ስለዚህ በዜና ደግሞ ሁላችሁም የምታውቁት አቤል ብርሃኑ የወልኔዋ ልጅ በአሁን ሰዓት ወደ 900,000 ሰብስክራይበርስ የሚጠጋ ሰብስክራይበርስ አለው ማለት ነው። በጣም የሚታወቀው ዩቲዩበር ነው በዜና ማለት ነው። ኢትዮጵያ ውስጥ በጣም ብዙ የምናውቃቸው ዜና አለ። ለተሞክሮ እንዲሆነን አቤል ብርሃኑን አቅርበናል ማለት ነው። አቤል ብርሃኑ በወር ውስጥ ምን ያህል ይሰራል የሚለውን አቤል ብርሃኑ እንደምትመለከቱት በወር ውስጥ ብቻ ከ1.2K እስከ 19.7K ዶላር ድረስ ይሰራል ማለት ነው። ከ120 በትንሹ ከ120 ከ1200 እስከ 19700 ዶላር ድረስ በወር ውስጥ ይሰራል ይላል ማለት ነው። ስለዚህ በጣም ኢትዮጵያ ውስጥ ብትሰሩ የሚያዋጣችሁ በአራተኛ ደረጃ የዜና ሀሳብ በጣም አሪፍ ነው ማለት ነው። በጣም አሪፍ ነው ይሄ። ሌላኛው በአምስተኛ ደረጃ አፕ ሪቪው በጣም አሪፍ ነው። የስልክ አፕሊኬሽኖችን የምትሰሩ ከሆነ ስለነሱ አጠቃቀም አሪፍ ሰው በየቀኑ የሚጠቀመውን ትሪኮችን ስለ አፕሊኬሽን ትሪኮችን የምታቀርቡ ከሆነ በጣም ይታዩላቸዋል። በጣም ኢንስፓየር የሚያደርጉ ኢትዮጵያ ውስጥ የሚሰሩ አሉ። ከነኛ መካከል አንዱን የምናይ ይሆናል ማለት ነው። በአፕ ሪቪው ኢትዮጵያ ውስጥ ከማውቃቸው ዩቲዩበሮች መካከል እይታዬ በጣም አሪፍ የዩቲዩብ ቻናል ነው። አሁን ላይ ብቻ 141,000 ሰብስክራይበርስ አለ። ሰብስክራይበርሱ በፍጥነት እየጨመረ ያለ የዩቲዩብ ቻናል ነው። እይታዬ የአፕ ሪቪው የሚያቀርብ የዩቲዩብ ቻናል ነው ማለት ነው። በጣም ኢትዮጵያ ውስጥ ብትሰሩ በጣም አሪፍ የአፕ ሪቪው ነው። እናንተ ስታቀርቡ ከሌሎች ዩቲዩበሮች ጋር በተሻለ መልኩ አቀራረባቸው አሪፍ ከሆነ በደንብ መስራት ትችላላችሁ ማለት ነው። እንዲሁም ሲጀምሩ ምን አይነት ቪዲዮ ይለቁ እንደነበረ ደግሞ ብታዩ ለእናንተ ኢንስፓየር ይሆናችኋል ማለት ነው። ገብታችሁ እዩዋቸው ማለት ነው። ስለዚህ እይታዬ በወር ውስጥ ከ70 እስከ 1,000 ዶላር ድረስ ያገኛል ይላል ማለት ነው። ስለዚህ አፕ ሪቪው በጣም አሪፍ ነው። ሰብስክራይበራችሁን በፍጥነት እንዲጨምር የሚያደርግ ነው። የአፕሊኬሽን ስለሆነ ሰርች ኢንጂን ላይ ሰው ስልኩን ሁሌ ስለሚጠቀም ስለ ስልክ ማወቅ ይፈልጋል። ስለሱ ብትሰሩ በጣም አሪፍ ነው ማለት ነው። አፕ ሪቪው በአምስተኛ ደረጃ። ስድስተኛ ደረጃ ደግሞ ያስቀመጥነው የእንግሊዘኛ ቱቶሪያል ብትሰሩ በጣም አሪፍ ነው። ኢትዮጵያ ውስጥም ብዙ እየተሰሩ ያሉ ቪዲዮዎች አሉ። አሁን ላይ ግን በጣም እናንተ በተሻለ ሁኔታ መስራት ትችላላችሁ። ምክንያቱም የኢትዮጵያ ኢንተርኔት ገና እየተስፋፋ ስለሆነ ብዙ ሰው ገና ዩቲዩብን ማያቅ አለ። ከዚህ በኋላ በጣም ብዙ ሰው ዩቲዩብን ሚያቅ ሊመጣ ይችላል። ስለዚህ የእንግሊዘኛ ቱቶሪያል ለእናንተ በጣም አሪፍ ነው። እንግሊዘኛ ቱቶሪያል ብትሰሩ ምክንያቱም ሰው በየቀኑ የሚያየው ነገር ነው። ሰርች እያደረገ ያየዋል። ስለዚህ ከሌሎች የዩቲዩብ ቻናሎች የሚለየው እንግሊዘኛም ሰው በየቀኑ ዴይሊ ያን ቪዲዮ ሊከፍተው ይችላል። ስለዚህ በጣም ከፍተኛ ገንዘብ የምታገኙበት ነው ማለት ነው የእንግሊዘኛ ማለት ነው። ስለዚህ ሰው በየጊዜው ያን ቪዲዮ ለመልመድ ሲል ፕራክቲስ ያደርገዋል። በየቀኑ የሚያየው ነገር ስለሆነ ይሄ በጣም አሪፍ ነው ማለት ነው። ስለዚህ በጣም በዚህ ጉዳይ እውቀቱ ካላችሁ በደንብ ማየት ትችላላችሁ ማለት ነው። የኛም የዩቲዩብ ቻናል እንግሊዘኛ የምንማርበት ከታች ዲስክሪፕሽን ላይ ያስቀምጥላችኋለሁ። ሰብስክራይብ ማድረግ እንዳትረሱ ማለት ነው። ሌላኛው በእንግሊዘኛ ተሞክሮ የሚሆኑን የዩቲዩብ ቻናሎች ይማሩ በኮቪድ ታይም የተከፈተ የዩቲዩብ ቻናል ነው። በአሁን ጊዜ በጣም በከፍተኛ ሁኔታ የጨመረ የዩቲዩብ ቻናል ነው። አሁን ላይ በ167,000 ሰብስክራይበርስ አለው ማለት ነው። ማራኪም እንዲሁ በኮቪድ ታይም ከኮቪድም በጣም ካለፈ በኋላ የተከፈተ ዩቲዩብ ቻናል ነው። በአጭር ጊዜ 81.3K ሰብስክራይበርስ አለው ማለት ነው። እነኚህም በጣም ተሞክሮ የሚሆኑን የዩቲዩብ ቻናሎች ናቸው። በጣም አሪፍ ነው ማለት ነው። ስለዚህ ኢትዮጵያ ውስጥ በዚህ በእንግሊሽ ቱቶሪያሎች ላይ ብትሰሩ በጣም ያልተሰሩ ናቸው። ሰው ተጨማሪ ቱቶሪያሎችን ማየት ይፈልጋል። እናንተ በተሻለ አቀራረብ ከሌሎች በተሻለ አቀራረብ ማቅረብ ከቻላችሁ ሰው እናንተን ያያቸዋል ማለት ነው። ሰባተኛ
ፕራንክ ላይ አሁን ላይ የምናቀው ብዙ ልጆች ይሰራሉ ግን በተለየ ሁኔታ ሁላችሁም የምታውቁት ሚኮ ማይክ ነው። ሚኮ ማይክ ለየት ባለ አቀራረብ ይዞ ስለመጣ ነው። ከዚህ በፊት የምናቃቸው ብዙ በፕራንክ የምናቃቸው ሰዎች አሉ። ስለዚህ እሱ ለየት ባለ አቀራረብ ይዞ ስለመጣ ነው በጣም ፌመስ የሆነው። አሁን ላይ 430,000 ሰብስክራይበርስ አለው ማለት ነው። በከፍተኛ ሁኔታ እየታየለት ያለ የዩቲዩብ ቻናል ነው። ለብዙዎቻችሁ ተሞክሮ ይሆናል። ስለዚህ እናንተም ለየት ባለ አቀራረብ የምትመጡ ከሆነ አሪፍ ተከታይ ታፈራላችሁ ማለት ነው። ስለዚህ ሚኮ ማይክ በአሪፍ አቀራረብ ነው የመጣው ማለት ነው። ስለዚህ አሪፍ ክፍያ ያገኛል እሱ ማለት ነው። ስምንተኛ ዴይሊ ቭሎግ የቀን ውሏችሁን በመቅረጽ ካሜራ ካላችሁ በአሪፍ አቀራረብ ማቅረብ ትችላላችሁ ማለት ነው። ሌላኛው ዴይሊ ቭሎግ የቀን ውሏችሁን በመቅረጽ በጣም የምናቀው ነቢል ኑር በጣም በከፍተኛ ሁኔታ ይታይለታል ማለት ነው። ስለዚህ እሱ የቀን ውሎውን እንደምትመለከቱት ርዕስ አጠቃቀሙን ታምብነል አጠቃቀሙን በሙሉ በጣም በሚገርም ሁኔታ ነው የሚሰራው። ስለዚህ በጣም ይታይለታል ማለት ነው። ክፍያው ከሚገርማችሁ በጣም ከፍተኛ ክፍያ ነው። በወር ውስጥ ብቻ ከ509 እስከ $8,000 ያገኛል ማለት ነው። በጣም በከፍተኛ ሁኔታ ይታይለታል ማለት ነው። አቀራረቡ ደስ ይላል። ለዛ ነው ተወዳጅ የሆነው ብዙ ሰው ማይለትም ማለት ነው። ስለዚህ እናንተ እስካሁን ተሞክሮ የሚሆኑት ዩቲዩበሮችን የጠቀስኩላችሁ ሁሉም አመጣጣቸው በፊት ከነበሩት ለየት ባለ መልኩ ነው ይዘው የሚቀርቡት ማለት ነው። ስለዚህ እናንተም ለየት አድርጋችሁ የምታቀርቡ ከሆነ አሪፍ አይዲያ ነው። የቀን ውሏችሁን በሚገርም ሁኔታ በአሪፍ ድምጽ በአሪፍ ጥራት የምታቀርቡ ከሆነ በአሪፍ ኤዲቲንግ የምታቀርቡ ከሆነ ሰው በአሪፍ ሁኔታ ይከታተልላችኋል ማለት ነው። ስለዚህ ዴይሊ ቭሎጋችሁን ብትሰሩ በጣም አሪፍ ነው ማለት ነው። በደንብ ይታይላችኋል። ይሄም በጣም ቤስት ነው ማለት ነው። በ8ኛ ደረጃ ያስቀመጥኩት። 9ኛ የምግብ ዝግጅት ነው። የምግብ ዝግጅት ኢትዮጵያ ውስጥ ብዙ የምናቃቸው አሉ ማለት ነው። እህቶቻችን ብዙ እህቶች አሉ በምግብ ዙሪያ የሚሰሩ ማለት ነው እናንተ የምታቋቸው። ስለዚህ በምግብ ዙሪያ ስለዚህ ተሰርቷል ብላችሁ ቁጭ አትበሉ። በምግብ ዝግጅት ዙሪያ በየጊዜው የሚታይ ቪዲዮ ስለሆነ እሱም በምግብ ዙሪያ ብትሰሩ በጣም አሪፍ ነው። ብዙ ዩቲዩበሮች አሉ ኢትዮጵያ ውስጥ የሚሰሩ። ስለዚህ ቤት ውስጥ የምትሰሩትን እያንዳንዱን ነገር በሚገርም አቀራረብ የምታቀርቡ ከሆነ ሰው ያይላችኋል ማለት ነው። አሪፍ ኢሜጅ ታምብነሉን አሪፍ የሚያምር አርጋችሁ ብታቀርቡ ለሰዎች የሚስብ አርጋችሁ ድምጻችሁ አሪፍ ቢሆን አቀራረባችሁ አሪፍ ቢሆን ሰው አሁን የሚከታተላችኋል ማለት ነው። ስለዚህ የምግብ ቻናል ብዙ ቻናል አለ ብላችሁ ጸጥ ማለት የለባችሁ። ምክንያቱም የኢትዮጵያ ኢንተርኔት ገና አሁን ከዚህ በኋላ ነው እየሰፋ እየሄደ ያለው ማለት ነው። በ9ኛ ደረጃ ስለ ምግብ መሰሩ በጣም አሪፍ ነው ማለት ነው። ቱቶሪያል 10ኛ ቡክ ስቶሪ። ይሄ ቡክ ስቶሪ ደግሞ የምታነቡትን መጽሐፍ ሪፈር በማድረግ እንዲሁም የምታነቡትን መጽሐፍ አሪፍ ድምጽ ካላችሁ አሪፍ ማይክ ካላችሁ ለሰው በተረካ መልክ እያነበባችሁ አንደኛ ለራሳችሁ ሙቀት ነው፣ ሁለተኛ ለሰው ማቅረብ ነው ማለት ነው። ይሄ ምንድነው ሰው ጧት ሲነሳ ዴይሊ ከማንበብ ይልቅ ጆሮ ላይ የሚያነቃቁ ንግግሮችን የሚያነቃቁ መጽሐፍቶችን ጆሮ ላይ አድርጎ መስማት ይወዳል። ስለዚህ የምታነቡትን መጽሐፍ በድምጽ ብታቀርቡ በጣም አሪፍ ነው። ይሄም ያልተለመደ ነገር ነው፣ ተሞክሮ ነው ብዬ ማቀርብላችሁ። ዩቲዩብ ቻናልም ብዙም የለም ግን አንዳንድ አለ ማለት ነው። ስለዚህ አንደኛ ለእናንተ ሙቀት ነው። ድምጻችሁን ሪከርድ እያረጋችሁ በሚገርም ሁኔታ በሚገርም አቀራረብ የምታቀርቡ ከሆነ ይሄም በጣም አሪፍ ነው ማለት ነው። የመጨረሻው ቲፕ ቦነስ ቱቶሪያል። ማንኛውንም የምትሰሩት ነገር አካባቢያችሁ ላይ ያለውን ቱቶሪያሎች ማንኛውም የምታዩትን ነገር ስለሱ ነገር ቱቶሪያል ብትሰሩ ሰው በጣም ያይላችኋል ማለት ነው። ፕሮግራሚንግ ሊሆን ይችላል፣ የስነ ውበት አጠቃቀም ቱቶሪያል አጠቃቀሞችን የምታሳዩ ከሆነ ሰው ያያል ማለት ነው። ይሄን ይመስላል ዛሬ ወደ 11 ነጥቦችን አንስቼላችኋለሁ ማለት ነው። በቀጣይ እነኚህን ቪዲዮዎች ሪአክሽን እንዴት መስራት እንደምትችሉ የዜና ኒውስ እንዴት ነው ኤዲት ማድረግ የምትችሉ የሚለውን ሙሉ ቪዲዮ ይዤላችሁ መጣለሁ። በስልካችሁ እንዴት ኤዲት ማድረግ እንደምትችሉ ለአንድ ወር ያህል በየቀኑ ተከታታይ ቪዲዮዎችን ይዤላችሁ ቀርባለሁ ማለት ነው። ይሄ ቪዲዮ እንደተመቻችሁ በጣም እርግጠኛ ነኝ። ዩቲዩብ አልጎሪዝም ለብዙ ሰዎች ይሄን ቪዲዮ እንዲያደርስ ላይክ ማድረግ እንዳትረሱ፣ እንዲሁም ሼር አድርጓቸው ማለት ነው። እንደሚመቻችሁ በጣም እርግጠኛ ነኝ። ይሄን ቻናል ደግሞ ለብዙዎች ሪኮማንድ ማድረግ እንዳትረሱ። በቀጣይ በአሪፍ ቪዲዮ እንገናኛለን። መልካም ቀን፣ መልካም ጊዜ ይሁንላችሁ። ባይ ባይ።